አብሹ ኮስሞቲክስ አላማ ቀፍ የጥራት ደረጃ የተጠበቁ የቴንሽን ቀባቶች የተለያዩ ሽቶች የልብስ ማጠቢያ ሳሙናና ዱቄቶች የፀጉር ሻምፖዎች የሴት ልጅ እና የወንድ መዋቢያ ሊፕስቲኮች ለሰውነት የሚስማሙ ሎሽኖች የጥርስ ማስዋቢያ ሳሙናና ብሩሾች በሐዋሳ ዩኒቨርሲቲ አዋዳ ካምፓስ እጅግ ተመጣጣኝ በሆነ ዋጋ ለተማሪዎች በማቅረብ ላይ ይገኛል። ለምርቶ ጥራት ቅድሚያ ሰጥቶ በመስራቱ ከሐዋሳ ዩኒቨርሲቲ ተስማሚነት ድርጅት የጥራት ሰርቲፊኬት እንዲሁም በአጭር ጊዜ የISO ሰርቲፊኬት አግኝተዋል። አብሹ ኮስሞቲክስ አድራሻ ዋይት ሃውስ ዶርም ቁጥር 558 ያገኙናል። ለበለጠ መረጃ በስልክ ቁጥር 0926411368 ወይም በ0924712466 ይደውሉልን። አብሹ ኮስሞቲክስ በጥራት በፍጹም አይደራደርም። የዶርም ቁጥር 558 የወንጀል መቅጫ አንቀጽ ቁጥር 11 ህዝባር 3 መሰረት ማንኛውም የዶርም አባል የሆነ ተማሪ ከሶስት ሰዓት በኋላ ካረፈደ ዶርሙ የራሱ የሆነ ህግና ደንብ መሰረት በማድረግ አርፋጁን 150 ኩሻፕ እንዲመታና የሁሉንም የዶርም አባል ጫማ እንዲጠርግ ህግ ይወስናል። እስቲ ንከሩ እንግት ሆኗል እንፋል ችግሩ እጨንቅ ያለው ብቻዬን እኔ የጎረቤት ልጅ ወድጄ ባል